سلام تينا استلين كبراتنا كبران የሄልዝ ኤዱኬሽን ቻናል ቤተሰቦች እንደምናላችሁ እኔ አለው እግዚአብሔር ይመስገን ደህና ነኝ ዶክተር ያንስ ባላለሁኝ በዛሬው የጤና ትምርታችን ላይ የምንመለከተው በርካታ የቻናል ተከታዮች በጠየቃችሁን ጥያቄ መሰረት በእርግዝና ወቅት ወተት መጠጣት ይቻላል ወይስ ደግሞ አይቻልም እንዲሁም ደግሞ ወተት መጠጣት ከተቻለ ምን አይነት ወተትን መጠጣት አለባችሁ በተጨማሪም በቀን ምን ያክል ወተትን መጠጣት መቻል ይተበቀባችኋል እንዲሁም በእርግዝናችሁ ወቅት ወተት ባትጠጡ የሚከሰተው ጉዳት በእናቲቱ ላይም በጽንሱ ላይም የሚከሰተው ጉዳት ምንድነው እንዲሁም ደግሞ በእርግዝና ወቅት ወተት የሚሰጠውን በርካታ ጥቅሞችን በዚህ የጤና ትምርታችን ላይ በሚገባ ዘርዝሬ የምነግራችሁ ይሆናል ማለት ነው ለበርካታ ሰዎች በጣም ጠቃሚ ስለሆነ ሁላችሁም በቅንነት ይህን ቪዲዮ ላይክ እና ሼር በማድረግ ጀምሩት በእርግዝና ወቅት እንግዲህ ወተት መጠጣት ብዙ የአመጋገብ ፍላጎቶቻችሁን ያሟላል በእርግዝና ወቅት ሙሉ በሙሉ ወተት መጠጣት ይቻላል ነገር ግን በፍጹም ጥሬ ወተትን ወይም ደግሞ ያልፈላ ወተትን መጠጣት የለባችሁም በእርግዝናችሁ ወቅት ወተትን የምትጠቀሙት አፍልታችሁ ከሆነ ሙሉ በሙሉ ጤናማ ነው ነፍሰ ጡር ሴት እንግዲህ በእርግዝና ወቅት የተትረፈረፈ ንጥረ ነገር ያስፈልጋታል እነዚህ ንጥረ ነገሮች ደግሞ ከወተት ይገኛሉ ከፍተኛ ወተት ያለው አመጋገብ ደግሞ የብረት ወይም ደግሞ የአይረን እጥረትን ሊያስከትል ይችላል በትክክል ከወሰዳችሁ ወተት ለእርግዝናችሁ በጣም ጠቃሚ ነው በማህፀን ያለው ልጃችሁ በትክክል እንዲዳበር የሚያስፈልጋቸውን የተለያዩ ንጥረ ነገሮችን ያቀርባል የወተት አይነቶች እንደ ምንጩ እንደ አቀነባበሩና የስብ ደረጃ ላይ በመስረት ወተት በተለያዩ አይነቶችና ቅርጾች ይገኛል በመደበኛነት እንግዲህ ከምንጠቀማቸው በጣም ከተለመዱት የወተት አይነቶች መካከል አንደኛ እንግዲህ ፓስቸራይዝድ የሆነ ወተት ነው ፓስቸራይዝድ ወተት እንግዲህ ከማንኛውም አይነት ባክቴሪያ የጸዳ ነው በተለይም እንደ ኢኮላይ ያሉ ሙቀትን የሚቋቋም ባክቴሪያና ለመጠቀም ደህንነቱም የተጠበቀ ነው እንደ ያለው ወተት እንግዲህ ከሻጋታ እና ከእርሾ የጸዳ በመሆኑ ወተቱ በእርግዝና ወቅት እጅግ በጣም አስተማማኝ ያደርገዋል ሁለተኛ ደግሞ ጥሬ ወተት ነው ይህ እንግዲህ ከፓስቸራይዝድ ፍጹም ተቃራኒ የሆነ ሲሆን ለማጽዳት መሰረታዊ የሙቀት ህክምናን ያካሂዳልና በጣም አደገኛ ወይም ደግሞ ጉዳት የሚያስከትል የወተት አይነት ነው በእርግዝና ወቅት ማለት ነው በፍጹም ጥሬ ወተት እንድትጠቀሙ አይመከርም በእርግዝና ወቅት እንግዲህ በየቀኑ ቢያንስ 3 ብርጭቆዎች ስብ ያልሆነ ወይም ደግሞ መደበኛ ወተት መጠጣት የዕለት ተዕለት የምግብ ፍላጎትን በተፈጥሮ ለማሟላት አስተዋጽኦ ያደርጋል ታዲያ በእርግዝና ወቅት እንግዲህ ወተት የመጠጣት ጥቅሞቹ ምንድናቸው የሚለውን አሁን በስፋት አብራራለሁ በእርግዝናችሁ ወቅት እንግዲህ ወተት መጠጣት በጣም ጠቃሚ ነው መጠጣትም አለባችሁ በእርግዝናችሁ ወቅት ወተት መጠጣት የሚሰጠው ጠቀሜታ ምን መሰላችሁ አንደኛ እጅግ በጣም ጥሩ የካልሲየም ምንጭ ነው ወተት አንዲት ነፍሰ ጡር ሴት በየቀኑ ቢያንስ 1000 ሚሊ ግራም ካልሲየም ያስፈልጋታል ጽንሱ የካልሲየም ፍላጎቱን የሚያገኘው ከአጥንት በሰውነት ውስጥ በበለጸገ የካልሲየም ክምችት ነው በየቀኑ ወተት መጠጣት እነዚህን የካልሲየም ፍላጎቶችን ለማሟላት ይረዳል ሁለተኛ ደግሞ ወተት በፕሮቲን የበለጸገ ነው በእርግዝና ወቅት እንግዲህ ፕሮቲን በጣም አስፈላጊ ነው ምክንያቱም በማህፀን ውስጥ መገንባትን እንዲኖር ይረዳል ማለት ነው ለጽንሱ ይህ አስፈላጊ ንጥረ ነገር በተለይም ለአስፈላጊ የደም አቅርቦትን ይሰጣል እንደ ጡቶች ላሉ የሴት አካል ክፍሎችና ለህፃኑ ቲሾች አንድ ኩባያ ዝቅተኛ ቅባት ያለው ወተት በግምት ወደ 8.22 ግራም ፕሮቲንን ይሰጣቸዋል سوستنيا دقمو وتت بفيتامين دي يبلت سجنو فيتامين دي غير مدبنياون يولد كبدة اللمارجعة النام عديس لما يولدوا الجوج يريكيتس بشتاوتشن لما كلاكل بتأماس فلاجينو أبزانيو شن ترى نجروتشنا ليلوش فيتامينوتشن كتلاعيو يمجن من جوج ماجيت تجلالاتشو نجرجن وده فيتامين دي سمتا وتت بزي فيتامين كبلت سجوبة أم تكيت من جوجوست عندناو بوتيتهم وتت يرجزناتشو أسفل لاجي يأمجاجب أكل يادرجوال مالتنا. أرادتني أدقمو وتت يلب هممن لما قام يردال. وتت انجدي يتفترو سر أسيد مونون توقعلاتشو مالتنا وبرجزنا وقت كار ما قتل يتلمدو كستوشناتشو. بسرعة تطلعي بتأم جوجناتشو تادي انجدي أرجوز بمتونو بتكيزي على كي مازجا مدايتوتشن موسد ترويدلم وتد يهور كورتاتن النام لروتشي جوارا بشتوتشن لما قام ترو مرجع يادرقال أمستنيا دقمو وتد يسونتن ارتبتن لما تبقى يردالي أو فساشم سلونا مالتنو هسانو انجدي كسونتاتشوز فساشوتشن يوسد سلونا يسونتاتشون ارتبت ماقويت جيجبا عام أسفل لاجينو وتاتي سونة ارتباط درجة كف لمارج يرداشوال سدستن يادقمو وتات يإنسولين درجان كف يادرقال وتاتنجدي كفتن يامتن يالو إنسولين نيزال تناتوش من دارقاقتوت برغزناتش وقت وتات أزوترو كميتاتو ستوش يمي واللبلوز آنات بقولنا سنامج أرشالي ببشتي متاقات ويم دقمو لأينة التي سكوار همم يمقالت الدلاتشو آنستنيا يهونال سباتن يادقمو يوتات تاقميتا يسنسون يانقول ادقتن ياشاشلال وتاتنجدي كفتن يامتن يالو آيودينالو بلجوش لاي لأيكيو ارقات آيودين بطعم كل في منا اللو انديهم ببروتين بأمينو آسيدوشنا بفاتي آسيد يبلس اقابا مهونو وتت لازعنو ينرف سرعة ارقات يردال سمنتن يادقمو وتت ترو يمعد منجنو وتت انقدي اند فوسفرس ماغنيجيم سيلينيم بوتاسيمنا زين كالو معدناتن بوستو يزواليهم لأناتيتوم هنا بماس أنوست لالو إحسان تين النت بتأم تقامي يادرقال زتان يادرقمو يوتت تقاميتها وتت ترو يفيتامينوش منجنو وتت انجدي اند فيتامين B1 فيتامين B2 نا فيتامين B12 يالو بوها وست يمي مامو ويم دقمو وترسو لفل فيتامينوشن نام اند فيتامين A D نا E نام كيالو بسب يمي مامو فيتامينوشن ويم دقمو فاتسو لفل فيتامينوشن يميزنو يدقمو لسنس ارقات بتعام أسفل لاغي ناتشو مالتنو نزي فيتامينوش تادا انجدي بارقزنا عمقا قباوشووس وتتن لماقاتت بتعام ترو يوتت عماراجوش من اينت وتتن بدتتو يمرتال يميلون دقمو لنقراجو እንግዲህ በጣም ተመራጭ የሚባሉት ወተት በርግዝናችሁ ጊዜ ለመጠጣት አንደኛውና ዋነኛው የላም ወተት በጣም ተመራጭ ነው። የላም ወተት እንግዲህ በሽታ መከላከል አቅምን ከፍ ለማድረግና የስኳር በሽታን መከላከልን የመሳሰሉ ጠቃሚ የጤና ጥቅሞች አሉት። በውስጡም ቫይታሚን ዲን፣ ቫይታሚን ኢን እና ቫይታሚን ኤን የሚይዝ ሲሆን ይህም ራይን ለማሻሻልና ተገቢውን ምግብ ለማቅረብ ይረዳል ማለት ነው። ታዲያ ቅድም እንዳልኳችሁ ማንኛውንም የወተት ምንጭ ሳታፈሉ በፍጹም ጥሬ ወተት መጠቀም የለባችሁም። ሁለተኛ ደግሞ የፍየል ወተትም በእርግዝና ወቅት በተጠጡም ይመከራል ማለት ነው። የፍየል ወተት እንግዲህ የምግብ መፈጨትን እብጠትን በመቀነስና ክብደትንም ለመቀነስ ይረዳል። ከፍ ያለ የፕሮቲንናም የቫይታሚን ይዘት ስላለው ጤናማ በሽታ የመከላከል አቅምን ለመጠበቅም ይረዳል ማለት ነው። ሶስተኛ ደግሞ የወተት የዱቄት ወተትን መጠቀም ትችላላችሁ። በፓስቸራይዜሽን ወቅት እንግዲህ ዋና ንጥረ ነገሮች ሊጠፉ የሚችሉበት እድል አለ በዱቄት ወተት ውስጥ። ነገር ግን በዱቄት ወተት ውስጥ እነዚህ ንጥረ ነገሮች ብዙ ጊዜ የመቀመጥ እድል አላቸው። እናም የዱቄት ወተትን መጠጣት ትችላላችሁ። አራተኛ ደግሞ የአኩሪ አተር ወተት ነው። በተለይ የቪጋን አመጋገብን ለሚከተሉ ሰዎች በጣም ጥሩ አማራጭ ነው የአኩሪ አተር ወተት። ምክንያቱም የወተት ጥቅሞቹ በሙሉ እናም አነስተኛ የስብ ይዘት ስላለው مالتناو ككوليسترول نسعى هنا نام لأن عتيتونا لسنسوم كالسيمن يماك أربنو يا كرياتر وتد عمستني دقمو يا ألمند ወተትን መጠቀም ትችላላችሁ ይህ ወተት እንግዲህ የሚዘጋጀው የአልመንድ ፍሬዎችን በደንብ በመጨፍለቅና ከውሃ ጋር በመቀላቀል ነው የአልመንድ ወተት እንግዲህ ለእጽዋት እድገት በጣም ጠቃሚ ነው በተጨማሪም በአንቲ ኦክሲዳንትስ ደግሞ የበለጸገ ነው ስድስተኛ ደግሞ የአጃ ወተትን መጠቀም ትችላላችሁ በተለይ ኦትስ ወይም ደግሞ አጃ ከፍተኛ የፋይበር ምግብ ናቸውና ስለዚህ የአጃ ወተት ከፍተኛ መጠን ያለው ኃይልን ይሰጣል ነፍሰ ጡር ሴቶች በፍጥነት ድካም ይሰማቸዋል ያጃ ወተት ለነፍሰ ጡር ሴቶች የኃይል ደረጃን በማሻሻልና የእርግዝና የስኳር በሽታንም ለመከላከል ይረዳል ሰባተኛ ደግሞ የሩዝ ወተትም አለ እሱንም መጠቀም ትችላላችሁ ይህ ወተት የሚዘጋጀው ሩዝ በማፍላትና ከመጠን በላይ ሩዝን በማፍሰስ ነው ከኮሌስትሮልና ከሳቹሬትድ ስብ የጸዳና ለወደፊቱ እናቶች ምርጥ አማራጭ ያደርጓል ማለት ነው የሩዝ ወተትንም መጠቀም ትችላላችሁ ነገር ግን በተለምዶ በእኛ ሀገር ብዙ ጊዜ የምናገኘው የላም ወተት ነው የላም ወተት ደግሞ ቀደም እንደነገርኳችሁ በጣም ተመራጭ የሆነ የመጀመሪያው ዋነኛ ወተት ነው ማለት ነው በርካታ ቪታሚኖችና ሚነራሎችንም የሚይዝ ወተት ነውና የላም ወተት ብቻ ከተጣጣችሁ በቂ ነው ማለት ነው በቀን ቢያንስ 3 ኩባያ የላም ወተትን ከተጣጣችሁ በቂ ያደርጓል ማለት ነው ታዲያ በሚገባ አፍለታችሁ መጠቀም አለባችሁ ታዲያ እንግዲህ በእርግዝና ወቅት በጣም ጥሩ የወተት አማራጭ የትኛው ነው የሚለውን እንግዲህ አይተናል በስፋት ደግሞ ስነግራችሁ በእርግዝና ወቅት በጣም ጥሩ የሚባለው የወተት አማራጭ ወፍራም ያልሆነ ወተት ምርጥ አማራጭ ነው ምክንያቱም አነስተኛ መጠን ያለው ስብ ያለው እናም በተመሳሳይ ጊዜ በሁሉም አስፈላጊ ንጥረ ነገሮች የተሞላ ስለሆነ በእርግዝና ወቅት እንግዲህ ጥሬ ወተት በፍጹም አይጠጣም ጥሬ ወተት ስለማይጸዳ እንደ ኢኮላይ ሳልሞኔላ እናም ቶክሶፕላዝማ የመሳሰሉ አደገኛ በሽታ አምጪ ተዋሲያንን ይይዛል ማለት ነው ወይም ደግሞ ያጠቃቸዋል ጥሬ ወተት በመተጠቀሙበት ጊዜ በጣም አሳሳቢ ከሆኑት ውስጥ አንዱ ደግሞ ሊስቴሪያ ነው እሱም ሊስቴሪዮሲስ ኢንፌክሽንን ያስከትላል ነፍሰ ጡር እናቶችን በተለይ ለሞት የሚዳርግ የምግብ መመረዝ ዋነኛ መንስኤ ለሆነው ለሊስቴሪያም ተጋላጭ ያደርጋቸዋል ማለት ነው በተጨማሪም ያለ ጊዜው ምጥ እንዲከሰት የሞተ ልጅ እንድትወልዱ ሊያደርግና በተጨማሪም ደግሞ ሊስቴሪዮሲስ ለአራስ ህፃናት ደግሞ ገዳይ ሊሆን ይችላል ማለት ነው ስለዚህ እነዚህ ሁሉ ችግሮች የሚከሰቱት ታዲያ በጥሬ ወተት ስለሆነ ጥሬ ወተትን አስወግዱ በሚገባ ወተት መፍላት መቻል አለበት ታዲያ ነፍሰ ጡር ሴቶች በመሽት ወተት መጠጣት ይችላሉ ወይስ ደግሞ አይችሉም የሚለውን ደግሞ ልንገራችሁ ነፍሰ ጡር ሴቶች እንግዲህ በመሽት ሙሉ በሙሉ ወተት መጠጣት ይችላሉ እንዲያውም ከመተኛታቸው በፊት አንድ ብርጭቆ ሞቅ ያለ ወተት መጠጣት የእንቅልፋቸውን ጥራት ያሻሽለዋል በእርግዝና ወቅት እንቅልፍ ማጣት እንግዲህ በጣም የተለመደ ሲሆን ወተት እንግዲህ ከዋነኛዎቹ መፍትሄዎች ውስጥ አንዱ ነው ነገር ግን ከምግብ በኋላ ወዲያውኑ ወተት በፍጹም መጠጣት የለባችሁ ምግብን ከተመገባችሁ በኋላ ማለት ነው በእርግዝና ወቅት እንግዲህ ወተት በመጠጣቱበት ጊዜ ከተጣራ ወተት የተሰሩ የወተት ተዋጽኦችን አስወግዱ ከምግብ በኋላ ወዲያውኑ ወተት ከመጠጣት ተቆጠቡ ሁሉ ጊዜ ወተትን አፍልታችሁ መጠቀም መቻል አለባችሁ በተቻለ መጠን ለብ ያለ ሞቅ ያለ ወተትን መጠጣት አለባችሁ ታዲያ በእርግዝና ወቅት ምን ያክል ወተት መጠጣት አለበት የሚለውን ደግሞ ነግራችኋለሁኝ እርጉዝ ሴቶች እንግዲህ ክብደታቸው የአካል ብቃት እንቅስቃሴያቸውና የእርግዝና ደረጃቸው ምንም ይሁን ምን በቀን ውስጥ ቢያንስ 3 ኩባያ ወተት ልትጠጡ ይገባል እርጉዝ ከሆናችሁ ማለት ነው ይህ እንግዲህ ሁሉንም ጥቅሞቹን ለማቅረብ በቂ ነው ከዚህ መጠን በላይ ግን በፍጹም መውሰድ መቻል የለባችሁ ማለት ነው ቢያንስ በቀን የሚፈቀድላችሁ 3 ኩባያ ነው ከዚህ በላይ መጠጣት ጉዳት አለው በእርግዝና ወቅት ብዙ ወተት መጠጣት ጉዳት ያስከትላል ወይስ ደግሞ አያስከትልም የሚለውን ልንገራችሁ በእርግዝና ወቅት እንግዲህ ከልክ በላይ አሁን ካልኳችሁ መጠን በላይ ወተትን አብዝታችሁ መጠቀም ጉዳት ያስከትላል አው በሚገባ ያስከትላል ከመጠን በላይ ወተት መጠጣት የሆድ እብጠትና የምግብ አለመፈጨት ችግርን لياسكتل سلاميشل ترو عمراج عيدل لما لثنو تمتشين بلو كلك بلاي متقامين لباتشوم من جزيم أستوصو لكنينت وصاي نجرنا مالتنو بزوت أقاميناتشو يمن لاتشو نجروج كلك بلاي سنتكم كلهم نجار سايد إفكت ويم دكمو قدرات علو وتتنم كلك بلاي متقامين لباتشوم ابتدتنا يمقبالة من فجأة تجرن سلامياسكتل كالقوتشو متقبلاي متقامين لباتشوم በእርግዝና ወቅት ታዲያ ወተት አለመጠጣትስ የሚያስከትለው ጉዳት ምንድነው የሚለውን ደግሞ በእርግዝና ወቅት ወተት ባትጠጡ የሚከሰተውን ጉዳት ደግሞ ልንገራችሁ አንዲት እንግዲህ ነፍሰ ጡር ሴት በእርግዝና ወቅት ወተት የማትጠጣ ከሆነ የሚከሰትባት ችግር ምንድነው ከክብደቱ በታች የሆነ ልጅ የሞለድ እድሏ ይጨምራል እናትየውም ለወደፊቱ የኦስቲዮፖሮሲስ ችግር የመጋለጥ እድል ሊኖራት ይችላል ማለት ነው ኦስቲዮፖሮሲስ ማለት በጣም በከፍተኛ ሁኔታ የአጥንት መሳሳትና የአጥንት መሰባበር የሚያጋጥም ችግር ነው ማለት ነው ወተት እንግዲህ ለእናቲቱም ሆነ ለጽንሱ ከፍተኛ የካልሲየም ምንጭ ነው ካልሲየም ደግሞ ለአጥንት ጥንካሬ በጣም ወሳኝ ነው ስለዚህ ለኦስቲዮፖሮሲስ እንድትጋለጡ ያደርጋል ማለት ነው በነፍሰ ጡር ሴት አመጋገብ ውስጥ ካልሲየም አለመኖሩ በማደግ ላይ ያለው ህፃን ይህን ንጥረ ነገር ከእናቱ የካልሲየም ማጠራቀሚያ ውስጥ እንዲወስድ ሊያደርገው ይችላል ይህ ሂደት በእናቲቱ አጥንት ላይ ተጽዕኖ ይኖረዋል በተጨማሪም እናት በእርግዝና ወቅት ወተት ካልጠጣች የልጁ እድገት በእጅጉ ሊጎዳ ይችላል ሪኬትስ ይከሰታል ዝቅተኛ የወሊድ ክብደት ይከሰታል በተጨማሪም ከመጠን በላይ የሰውነት ድርቀትም ይከሰታል ማለት ነው ስለዚህ በእርግዝናችሁ ወቅት ወተት ካልጠጣችሁ እነዚህ ሁሉ በርካታ ችግሮች የሚከሰቱ ይሆናል በእርግዝና ወቅት ወተት ከሚጠጡ እናቶች የተወለዱ ህፃናት የህፃኑ እድገት መጠን ወተት ካልጠጡት የበለጠ ሊያድጉ ይችላሉ ስለዚህ ወተት ጤናማ ለሆኑ ልጆች የእርግዝና አመጋገባችሁ ዋና አካል መሆኑን ማወቅ መቻል ይተበቀባችኋል ማለት ነው ስለዚህ እንግዲህ ክብራትና ክብራን ተመልካቾቼ የዛሬው የጤና ትምህርት ይህንን ይመስል ነበር በእርግዝና ወቅት እንግዲህ ወተት መጠጣት ይቻላል ወይስ ደግሞ አይቻልም ምን ያክል መጠጣት አለባችሁ ባጠጡ የሚከሰተውን ጉዳት በአጠቃላይ በእርግዝና ወቅት እንግዲህ ወተት ስላለው ዘርፈ ብዙ ጠቀሜታዎችና ምን አይነት ወተት መጠጣት እንዳለባችሁ በሚገባ ዝርዝር ነግሬያችኋለሁ ከዚህ በኋላ እንግዲህ ምንም ጥያቄ የሚፈጥርባችሁ ነገር አለ ብዬ አላምንም ጥያቄ ካላችሁ ከታች በኮሜንት ላይ አስፍሩልኝ ጥያቄያችሁን እያየሁኝ ሌሎች የጤና ትምህርቶችን ወደ እናንተ የማደርስ ይሆናል ላይክ እና ሼር በማድረግ ሌሎችም እንዲማሩበት አድርጉ በሌላ የጤና ትምህርት እስከምንገናኝ ታዲያ እኔንም እናንተንም ቸር ያቆየንላችሁኝ መልካም ጊዜ መልካም ቆይታ ቻው ቻው